ችን ተመልካቾች እንደምን ሰነበታችሁ? ይሄ ህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በዛሬው ዕለት ካንድ እንግዳ ጋር የቃለ ምልልስ ጊዜ ይኖረናል። በእነን ጊዜ እንድትከታተሉ ከወዲሁ በጌታ ፍቅር እንጋብዛችኋለን። አለ ብለህ በዚህ ዘመን ሐዋርያትና ነቢያት አለ ብለህ ትላለህ ወይ?
እንደገና ደግሞ በአንድ ቤተ ክርስቲያን ውስጥስ የአስተማሪው የመጋቢው የሐዋርያው የነቢያው አገልግሎት ፋንክሽን መኖር አያስፈልግም ወይ? መኖር ሲገባትም ወይ? ባለመኖሩ ሳንድ ቤተክርስቲያን ሙሉ ናት ያስፈልጋል ወይ? እሺ፣ እንግዲህ ያው ወቅታዊ ጥያቄ ነው። በዚህ ኤሪያ ላይ እንግዲህ መጽሐፍ ቅዱስ ዋናው ትልቁ ነገር የሚናገር እንደ እግዚአብሔር ቃል ይናገር ነበር። መጽሐፍ ቅዱስ ይላል እግዚአብሔር ቃል ይላለው ማለት ማየት ያለብና እግዚአብሔርን ቃል የሚያቅሰው መንፈሳዊ ነገር የሚያቅሰው እንደዚህ አይነቱን ነገር ይላል ብዬ አልገምትም። ማለት አንዳንዴ ከተፈጠሩ ነገሮች የተነሳ አንድ ነገር አያስፈልግም የምለው ነገር የለም መጽሐፍ ቅዱስ ስለዛ ነገር ያስቀመጠው። እና መጽሐፍ ቅዱስ እንግዲህ ስለ ስጦታዎች ሲናገር እስፔሻሊ ስለ አምስት ስጦታዎች በምልኩ የመጡ ናቸው። ጌታ ኢየሱስ ማርኮ ነው የሚለው ለተጀምሮ ማርኮ ለቤተ ክርስቲያን ሰጠ ይላል። ስለዚህ ይሄ ለቤተ ክርስቲያን የተሰጠ ስጦታ ኦሪያት ነቢያት ማስረው ላይ እነዚህ ኦፊሶች ጌታ ለቤተ ክርስቲያን የሰጣቸው ስጦታዎች ምንድን የሰጠበት ነገር ፍጹም ሰው ለመስራት ሙሉ ሰው ለመስራት አካሉን አንድ ለማድረግ እግዚአብሔር የሰጠው ስራ። ስለዚህ ቤተ ክርስቲያን ላይ አሁንም ይሄ ነገር ያስፈልጋል። ወደ ክርስቶስ ሙላት የሚያደርስ ፉል የሆነ ፓኬጅ የሆነ ስጦታ ነው። ስለዚህ ያን ነገር ካየናቸው ነገሮች የተነሳ በተሻለ ነገሮች አቢዩስ ስለሆኑ በተለያየ ሮንግ በሆነ መንገድ ሰው ስለተጠቀሟቸው ያ ነገር አያስፈልግም ማለት ብዙት አይደለም። ይሄ ነገር በጣም ቤተክርስቲያን ውስጥ በሐዋርያ ስራም ስንመለከት፣ በዘመናችንም ስንመለከት ይሄ ስጦታ ያስፈልጋል ቤተክርስቲያን ውስጥ። ለምን? እያንዳንዱ ስጦታ እግዚአብሔር በፐርፐዝ የሰጠው እያንዳንዱ ደግሞ ለምሳሌ ሮሜ ላይ ስትመለከች ስለ እያንዳንዱ ቆሮንቶስ ላይ ሮሜ ላይ እጅ እግር ብሎ ከሰው አካል ጋር አያይዞ ስጦታዎችን የሚያስተምረው እያንዳንዱ ነገር የራሱ የሆነ ስራ አለው። አይን የራሱ ስራ አለው። እጅ የራሱ ስራ አለው። እያንዳንዱ ስራ በአካል ውስጥ ሲንቀሳቀስ ፈንክሽን ሲያደርግ ነው ጤነኛ ቦዲ የሚባለው። ስለዚህ ቤተክርስቲያን አካልም ሳቱ አካላት አለ ሚለው የክርስቶስ አካሎች ቤተክርስቲያንም ፋንክሽን ማድረግ ያለበት ፉል በሆነው ነገር ነው። ግን አንድ አመለካከት አለ። አንድ ቤተክርስቲያን ያ ነገር ይኖራት አንድ ቸርች ሲያደርግ ይኖራል። አሁን ቸርችን ራሱ ዲፋይን የምናደርገው አንድ ኮንግሬጌሽን አንድ አጥቢያ ነው ወይስ ደግሞ አካሉን አካሉን ለምሳሌ ለቤተክርስቲያን ሰጠ የሚለው አሁን ለምሳሌ የኔ ስጦታ ኖት ኦንሊ ፎር ዘ ሃውስ ኦፍ ጋድ ለአካሉ ማለት ለቤተክርስቲያን ዩኒቨርሳል ለሆኑ አንድ ትልቅ አስተማሪ ትልቅ ወንጌላዊ ትልቅ ነቢይ ቢኖር ያ ነቢይ ስጦታነቱ ለሱ ጉባኤ ብቻ ለአካሉ ማለት ምንድነው? ዘሆ እዚህ መጥቶ አንድ ሰው ቢያገለግል አንድ ነቢይ የተሰጠው ለሱ ኮንግሬጌሽን ብቻ ሳይሆን ለአካሉ ይችም አካሉ ናት። እና ያን ነው ማየት ያለ ባላለ ሰው በቃ አንተ ሲባል እዛ አንድ ኮንግሬጌሽን ውስጥ ነቢይን ፓስተር ምንም ቢኖር ጥሩ ነው፣ ግን ሰፊውን ነገር ነው ማየት ያለብን። ለቤተክርስቲያን ሰጠ ማለት ኢትዮጵያ ያለው አገልጋይ ለዚህ ላለው ቤተክርስቲያን ስጦታ እዚህ ያለ አስተማሪ ኢትዮጵያ ሄዶ ቢያገለግል ለዛ ቤተክርስቲያን ስጦታ ነው። ስለዚህ አካል የሚለውን ነገር ዩኒቨርሳል ከሆነ ቸርች ጋር አይተን ለመውሰድ ያለብን። ስለዚህ ለአጠቃላይ ቤተክርስቲያን ያስፈልጋታል፣ በደንብ ያስፈልጋል። ነቢያቶች ያስፈልጋሉ፣ ሐዋርያቶች ያስፈልጋሉ፣ መጽሐፍ ቅዱስ እንደሚናገረው አስተማሪዎች እያንዳንዱ። እና ያን ነገር ነው አሁን ትልቁ እይታችን አመለካከታችን በህዝቡም ጋር በአገልጋዮችም ጋር ያለው ነገር ምንድነው? አንዳንዱ ነገር ለክፋችን እንዳለፈበት አሁን ወንጌል ላይ የምናበረው ነገር አሳይ በዚህ ጊዜ በዚህ ብዙ ጊዜ የሆነ ታይም ላይ ግን በጣም ጥሩ የሆነ ነገር ነው። ግን ይሄ እያንዳንዱ ነገር ጊዜ የሚያልፍበት የሚበላለት ነገር አለ። እግዚአብሔር ለአካሉ ሁሉንም ነገር የሰጠው ፉሊ ፋንክሽን የማድረግ ጉዳይ ነው እንጂ አንዱ ሐዋርያ እንትኑ ቀዳሚ ነው ሐዋርያቶች ናቸው የሚል ነገር አይደለም። እየተለ የመበላለት ጉዳይ አይደለም። በደንብ አድርጎ አስቀምጧል። ስለ አካል ሲናገር እጅም አይንም እግርም ሁሉም አስፈላጊ ነው፣ አንዱ ለአንዱ ይጠቅማል የሚለው እና ጥቅሙ ደግሞ ለቤተ ክርስቲያን ሰጥ ይላል። ጥቅሞችን ነው እያንዳንዱ ነገር ሐዋርያ ቢሆን ነቢይ ቢሆን አስተማሪ ቢሆን የተሰጠው ለራሱ አይደለም፣ ለአካሉ ጥቅም የተሰጠ ነገር ነው። ስለዚህ መጠቀም አለብኝ። እኔ ጋር የሌለውን ነገር አሁን ለምሳሌ ስትመለከች ኢንጂነር የሆነ ሰው ሲያመው ዶክተር ጋር ሄዳል። ዶክተሩ ደግሞ ኢንጂነር ያስፈልገዋል። ዘሴም ቲንክ በአካል ውስጥም እንደዛ ነው። የትኛውም ነገር ፓስተር የሆነው ሰው ነቢይ ሊያስፈልገው ይችላል። ጳውሎስ እኮ ነቢይ መቶ ዜ ነግሮታል። እንግዲህ ትልቅ እግዚአብሔር ሰው አይደል? ግን አጋቦስ የሚባለው ሰው መጥቶ ትንቢት ተናገረ። ያን ነገር ጳውሎስ አላየ እንዲ ነገር ተጠብቃል ብሎ
ሊመጣለው ነው አብራም ከዛ ከነብይ ነው ይሰማ። ስለዚህ እንደዚህ አይነቱ ነገር አንዱ የለው ማለት ነው ስለዚህ ሊቀር ይባላል። እግዚአብሔር ባንዱ አካል ውስጥ ይከተው ነገር አለ ያ ለቤተ ክርስቲያን ጥቅም የሚሰጥ ነውና ያ ሁሉ ነገር እንደሚያስፈልግ ማወቅና ስለዚህ ለክሶ ማለት ያስፈልጋል ማለት ምክንያቱም አደ ቤተ ክርስቲያን እንደ ሊደር ደግሞ ለመጋመ መጠቀቅ ያስፈልጋል። በመድረክ የምንጠነቀቀው እንዴት የምንጠነቀቀው የሚለው ነገር በጣም ወሳኝ ነገር ነው። ፎከስ ማድረግ ያለበት ሰዎች እውነተኛውን ነገር እንዲያውቁት ማድረግ እንጂ ፐርሰናሊ አታክ መደረጉ ሳይሆን ሰው እውነትን ካስቀመጥ ሲለት እውነትን ስል በራሱ ነው የሚለኝ ውስጡ ቅባት አለ። በእግዚአብሔር ትምህርት ደግሞ የነቢያት ኦፊስ ምንድን ነው የሐዋርያት ኦፊስ ምንድን ነው እያንዳንዱን ነገር ቤተክርስቲያን ውስጥ አማኙ በደንብ እንዲያውቅ ካደረሱ ያንን የሚበላው ነገር ይመርጣል ማለት ነው። ስለዚህ ከኛ የሚጠበቀው አካሄዶች ሮንግ የሆኑ አካሄዶች ሲሆኑ ኮምፕሊት ኦፊስ ዳር ሲሆን ብዙ አጋጥሞኛል። ነቢይን ያልቀበልም ያሉ ሰዎች እና ነቢይ ከሰው ጋር እያስጨነቀ መጽሐፍ ቅዱስ ላይ ግን ኦፊሱ እየሰራውን ነገር የሚሰራውን ነገር ለቤተክርስቲያን ላካሉ ለምድር ራሱ ትልቅ ስጦታ ነው እና ያንን ነገር እንደ መጽሐፍ ቅዱስ እውነት በደንብ እንቀበለዋለን፣ እንካሬጅ እናደርጋለን። ሰዎችም ደግሞ ቤተክርስቲያን በዚህ ጸጋ እንዲነሱ እንደተሳሳለን። ይሄ ለአካሉ ጥቅም ስለሆነ ማለት ነው። እያንዳንዱ ነገር ሲገለጥ አካሉ የሚጠቀሙ ነው። በቤተክርስቲያናችን ውስጥም እንደዚህ አይነቱ ነገር እንካሬጅ እናደርጋለን።
ቸርችስ በቃ ቸርችስ ብሎ ከማለ ባለፈ ከግድ ቸርችስ ያው ወደ ኤግዛምፕልስ ኮርስ ነው እንጀምር ልጆቻችንም እዚህ ከተማ ላይ ይሄ ከፍ ያለው ወጣ ሰለጠነው ከተማ ላይ ስኩ ያለው አሰራር ተዋርዶ ማየት ፈልጋለሁ እና that's my ጥማቴሱ ስለታይ ባርካ እንግዲህ እግዚአብሔር ጥርስ ግዴሰ እግዚአብሔር ከመሰከናለሁ ያው እንደዋድ ትልቁ ነገር ምንድነው በቤተ ክርስቲያንም እግዚአብሔር ነገር ስፔሻሊ ኦን ታይም ላይ ትልቁ ነገር ክርስቶስ በመስቀል ላይ ስለሰራው ስራና መስቀል ላይ ያለው ነገር በህይወታችን ተገልጦ በሚቶ ተገልጦ ማየት በሚለው ሐሳብ ላይ ነውና ያ መስቀል ላይ ተሰራው ስራ በጣም እየበራልን የበራላውት የሚለውቀት የበራልን ሲመጣ ብዙ ነገር ያለቀበት ብዙ ነገር የተጨረሰበት ቦታ እግዚአብሔር ሰማይና ምድር ያስተረከበት ጥሪ ተገደለበት እና የሚታየው ነገር ሁሉ አውረዲ የተገደለኛ ካለማወቅ ልብሰነው ይዘነው የምንመላለሰው ነው እንጂ በጣም እየበራልን የመጣው ነገር ያው ጥልን በመስቀሉ ገርሏል ሰማይና ምድር የተረከበት ስፍር ያ ነገር ጳውሎስ እንዳላቆርጫለው ያለበት ምንድን ነው ይህ ነገር ጳውሎስ በቃ መስቀሉ ላይ ስለማት መጣ አላገኝም የክርስቶስ መስቀል ከንቶ እንዳይቀር ነው እንጂ ያለበት ቢዚ ማረጉ ነገሮች በብዙ ጊዜ አልቀዋል ቤተክርስቲያን እና ዋናው ነገር ምን ላይ ነው የሚለውን ነገር ስትመለከች ክርስቶስ በመስቀል ላይ የሰራው ስራ የፍጥረት ሁሉ ጥያቄ የተመለሰበት ቦታ ነው። ያንን ቦታ ላውቅ ከዛ ውጭ ትምህርት የለኝም ያለ ጳውሎስ ሁሉ ነገር የጣለበት እዛ ቦታ የተሰራው ስራ አዲስ ሕይወት የተጀመረበት ክራይስት ራሱ ኃጢአታችን በራሱ ካነሳ ወደ እግሩ ቀኝ ተቀመጠ የተባለው ምንድን ነው? ካህን ተቀምጦ ያቅም ግን ግን ተፈጸመ ብሎ የተቀመጠበት ነገር ምንድን ነው? እኛ እንድናርፍበት እኛ እንድንኖርበት እኛ እንድንገልጠው የተሰራው ነገር ያ ነው። ጳውሎስ ላውቅ ቆርጫለሁ ብለውና አሁንም እዚህ ምድር ላይ ላሉ ቅዱሳኖች ብሎ ብለው ይህን ምስጢር እግዚአብሔር ገልጦልን ማለት ነው። መስቀሉ ከንቶ ሆኖ እንዳይቀር መስቀል ላይ የተሰራው ክርስቶስ የከፈለው ነገር ውጤቱ በእኛ ሕይወት ውስጥ የሚታይበትን ነገር ለመፈለግ ያለብን ብዙ ነገር አለ። አሁን ቤተክርስቲያን ውስጥ አጀንዳ ያለው ነገር አጀንዳችን ነው። ጊዜ ማድረግ ነገር ጊዜ ያኮናል ማጠላለ ቅረድ መስቀል ላይ የተፈጸመው ነገር ሁላ ነው። እኛ ሆምወርክ እየሰራ ነው ወጥቶ። ስለዚህ ይህ ሲገባን ግን ሆምወርክ በዛ እውነት እናልፋለን። እዚህ ምድር ላይ እንግዲህ ልናገር የምፈልገው ኦልሬዲ ጥል በመስቀሉ እንደተገደለ ከዚህ በኋላ እግዚአብሔር ነገር ደግሞ ተያይዘን የሚሰራበት ባለፈው ዘመናችን ላይ ይሄ ዘመን ደግሞ የምንበቀልበት ዘመን በሱ ሁሉ ያደረግናቸው ነገሮች በበለጠ ቅባት በበለጠ ክብር ደግሞ እግዚአብሔር ነገር ምድሪቱ ላይ የሚሰራበት እና ትውልዱን ደግሞ አንድ አድርገን ምሳሌ ሆነ አትሊስት ይህን ነገር ሰርተና ብለን የምናልፍበት ሲግኔቸር አስቀምጠን የምናልፍበት ነገር ነው ማለት ሰዎችስ እድሜ እየጨመረ ሲሄድ ልጅ እንዳለ አስብ ምንድነውም ብሄድ ከዚህ በኋላ ጥዬ የሚሄደው ለትውልዱ ለልጆቻችን አሳልፈን የምንሄደው የሚለውን ነገር ማሰብ ትጀምሪያለች እና ከዛ ነገር አኳያ ሞር እግዚአብሔርን ነገር የራስን ነገር እየጣሉ ራስን ነገር ሰክሪፋይ ያደረጉ የእግዚአብሔር ነገር እንዲገለጥ ማሰብ ያስፈልጋል። ሜልበርን ያሉ ቅዱሳን አውስትራሊያ ያሉ ቅዱሳን ምንም ተያይዘን እግዚአብሔርን ስም የምናስጠራበት ክብሩን የምንገልጥበት ዘመን እንዲሆን ፕራክቲካሊ ደግሞ በፍቅር ወግ የምናደርግበት ጊዜ እንዲሆን እመኛለሁ። ጌታ ይባረክ። ስራውናቸው ይህን የህይወት ምንጭ ቴሌቪዥን ፕሮግራም የምትከታተሉ ውድ የፕሮግራማችን ተከታታዮች ከፓስተር ሄኖክ ጋር የነበረን የቃለ ምልልስ ጊዜ በዚህ ያጠናቅቃል።
በዚህ በነበረን ቃለ ምልልስ ብዙ እንደተማራችሁ ብዙ ነገር እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ይህንን ፕሮግራም ለሌሎች መድረስ እንዲችል ላይክ፣ ሸር፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት። Yeah, you're so